ሰላም ወንድም ይብሩክ እንዴት ነህ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ብዙ ጊዜ ስለ ኢትዮጵያ ለምብርሃን ብዙ ህልም አይቻለሁምና አሁን ላይ በቅርቡ ያየሁትን ህልም ለመመስከር ፈልጌ ነው። ትንሽ ኔትወርክ ስላስቸገረኝ ነው በዛው ሰዓት መላክ ያልቻልኩት። ህልሙም ይመስለኛል የዘመዴ ቤት ውስጥ ነበርኩ እና ከውጪ የመርከብ ጥሩምባ ይሰማኛል። እኔም እየሮጥኩኝ ከዛ ቤት ወጥቼ መርከባችን መጣች ይያልኩ ወደ መርከቡ ሄዳለሁ። እናም ከመርከቡ ውስጥ ቶሎ ቶሎ ግቡ መርከቧ መንገድ ጀምራለች የሚል ድምጽ ይሰማኛል። እና መርከብ ውስጥ ስገባ ተመዝጋቢ ቤተሰቦቼንና አንዳንድ የኢትዮጵያ ለምብራን ቤተሰቦችን አያለሁ። ከዛ ደስ ብሎኝ በቃ እንደ ተባለው መርከቧ ጉዞ ጀመረች ማለት ነው ብዬ ወደ ውስጥ ዘልቄ ይገባለሁኝ። እናም መርከቧ በሜድ ላይ ያለች መልክቱን የሚያስተላልፉልን አባት ይመስሉኛል መርከቡን የሚቆጣጠሩልንና ወደ ላይ የሚዘረጋውን ጨርቅ ሲዘረጉት የኢትዮጵያ ባንዲራ ነው። ከዛ የኢትዮጵያ ባንዲራው እንደ ተዘረጋ በዛው ተመሳሳይ ቦታ ላይ የኢትዮጵያ ባንዲራ ቀስተ ደመና ሰማይ ላይ ይወጣል ማለት ነው። እና በጣም ደስ ብሎን እሱን እያየን እየሄድን ይያለ ከኛ መርከብ ኋላ በትንሽ የታንኳ ላይ ሌሎች ሰዎች እየተከተሉን ይመስለኛል። አንደኛው የአሜሪካን ባንዲራን ያዘው ሌሎቹ ደግሞ የሌላ ሀገራት ባንዲራን ይዘው እየተከተሉን ይያለ አንደኛው እየሳቀ እናንተማ አታመልጡንም ይያሉ ይጮሃሉ። ከዛ እኛ ጋር አብራውን ያሉት አባት የኛ አባት ደግሞ ቆም ይሉና የኛ አምላክ ቅዱስ እግዚአብሔር አሁን በእናንተ ላይ ፍርዱን ያሳያል ብለው ይገስጿቸዋል። ከዛ ወዲያውኑ መብረቅ ከሰማይ ላይ ብልጭ ይለና የነሱን ታንኳ ይመታውና አብረው ይሰምጣሉ። ከዛ ወዲያውኑ እኛ ካለንበት ሀይቅ ዳርቻ ላይ ባሉት አካባቢዎች ላይ ኃይለኛ ጦርነት ይነሳል እና መርከቡ ላይ ሆነን ይታየናል። አባባም ይመጡና ምንም እንዳትፈሩ ጽኑ፣ ምንም እኛን አይነካንም፣ ወደኛ ወደ መርከቧ ምንም ነገር ቢወረወር አይገባም ይሉናልና ከዳርቻው ላይ ወደኛ ብዙ ነገሮችን ስለት ምናምን ይወረውራሉ። ነገር ግን ወደ መርከቡ እየነጠረ ውሃ ውስጥ ይገባል እንጂ ወደኛ ዘልቆ አይገባም። ከዛ እንደሱ ሆኖ እየሄድን ይያለ ወደ ላይ ከፍ ብዬ ስመለከት በብርሃን የእመቤታችን የድንግል ማርያም ጥላዋ አርፎበታል መርከቡ ላይ። እና በጣም ደስ ብሎኝ ተገርሜ እሱን አይቼው ተመልሼ ይገባና ቁጭ እላለሁ። ከዛ አባታችን ይመጡና እየጠቆሙን ትኩሳን ባሻ አለ ሁላችሁም እየሄዳችሁ ሰዱ፣ ነገር ግን በጣም መጥገብ አይቻልም፣ የሚበቃችሁን ያሉ ሰዱና ብሉ ይሉናል ማለት ነው። እና ሁላችንም እየሄድን ወስደን እንበላለን እና እዛው ተቀምጠን መርከቧም እየሄደች ነቃሁኝ ማለት ነው። እና ይሄንን ያየሁትኝ ስላዳመጣችሁኝ በጣም አመሰግናለሁ። ወለታሃና ነኝ። በጸሎታችሁ አስቡኝ ሁላችሁ። እግዚአብሔር አምላክ ሁላችንንም በእምነት አጽንቶ የትንሳኤዋን ብርሃን ለማየት ያብቃን። እግዝእትነ ማርያም ድንግል ወላዲተ አምላክ ሁላችንንም በእያለንበት ትጠብቀን። ሁላችሁም እህት ወንድሞቼም እናት አባቶቼም በጸሎት ሁላችሁም እንስካ፣ ሁላችንም በጸሎትን በርታ። በአይን የሚታየውን ሳይሆን ሰው ሁሉ የሚያየውን ማየት ምንም አያስገርምም። የማይታየውን ለማየትን ሞክር። ሁላችንም ስላዳመጣችሁኝ በድጋሚ በጣም ነው የማመሰግነው። እግዚአብሔር ይስጥልን። ሰላም ቆዩ።